ከህዝብ በኩል ያለው ቅሬታ አንዳንድ ከድህነት ጋር የሚያያዙ ከኑሮ ውድነት ጋር የሚያያዙ ከመልካም አስተዳደር ጋር የሚያያዙ እንዲሁም ደግሞ አጠቃላይ መንግስት አገልግሎት ከሚሰጠው ጋር የሚያያዙ ብዙ ክፍተቶችና ችግሮች አሉ። እነዚህን የህዝብን ጥያቄዎችና የህዝብን ሮሮዎች ለመመለስ ከየትኛውም ጊዜ በላይ ዝግጁ መሆናችን እና ይህንንም ኃላፊነት ለመወጣት ቁርጠኛ መሆናችንን በዚህ አጋጣሚ ለመግለጽ ነው መሞክረው። ያው መጀመሪያ ራስን ማዘጋጀት ይጠበቅብናል። ወክለን የመጣኑን ህዝብ ያ ህዝብ ምን ይፈልጋል? ምንድን ነው ለምርጫ ቅስቀሳ ስናረቅ ቃል የገባነው ነገር ምንድን ነው የሚለውን ነገር ሁሌ ማስታወስ አለብን። ምክንያቱም እዚህ ጋር ስንመጣ እንዲሁ በዘፈቀድ አይደለም የመጣ ነው። ህዝብ ተጠምቶ ዝናብ ውስጥ ቆሞ ርቦት ነው ድምፅ የሰጠን። ድምፅ ሰጥቶን ደግሞ እዚህ ጋር ስንመጣ የሚፈልገውን ነገር በልማትም በሁሉም ነገር የሰጠንን አመኔታ ተቀብለን ያንን ለመፍታት ነው እዚህ ጋር የምንሆነው። ስለዚህ ይህንን ለማድረግ ደግሞ እረፍት ሊኖረን አይገባም። ጠዋት ማታ ሳንል በችግር የሚሳቀቀው ህብረተሰባችን አስበን እንዴት እንደመረጡንም እናውቀዋለን። በምን አይነት ሲቹዌሽን ያንን ተቸግረው የመረጡብንን ከጠዋት ጀምሮ እስከ ማታ ብርድ ላይ ቆሞ ዝናብ ላይ ቆሞ ነው የመረጡን እና ሁሌ እሱን እያስታወስን የእነሱን ጥያቄ ለመመለስ ዝግጁ መሆን አለብን። ጨፌ ኦሮሚያ ለትልቅ አሳይመንት ለትልቅ የስራ ምድብ ሰጥቶናል። ስለዚህ ህዝባችን የመረጠን ህዝብ ብዙ ያልተመለሰለት ጥያቄ አለ። በገጠሬም በከተማም የሚኖር የመልካም አስተዳደር ጥያቄ፣ የልማት ጥያቄ፣ የጸጥታ ጥያቄ፣ አጠቃላይ የህዝቡን ኑሮ እና ማሻሻል የሚችሉ ብዙ ከኛ የሚጠበቅ ስራ አለ። ይሄ ሁሉ ተመለሰለት አይደለም ህዝቡ መረጠን። ስለዚህ እኔም በተመደብኩበት እንደ አንድ አመራር ያለኝን አቅም ያለኝ ኤክስፐሪንስ ተጠቅሜ ይሄን የመረጠኝ ህዝብ ለመካስ የሚቻለኝን ሁሉ በሀቅነት በቅንነት ለማገልገል ዝግጁ መሆንን መግለጽ ፈልጋለሁ። በአጠቃላይ የህዝባችንን ኑሮ ለማሻሻል በገጠርም በከተማም ወጣቱም ጋር ሴቶችም ጋር አጠቃላይ ማህበረሰብ ጋር ያለው ህይወት እንዲሻሻል እንዲያድርግ ድህነትም እየተቀረፈ እንዲሄድ እና ኢኮኖሚያዊ ችግሮች እና ማህበራዊ ችግሮች በአግባቡ እየተፈቱ እንዲሄድ እና የህዝብ እርካታ እየጨመረ እንዲሄድ የህዝብ ቅሬታዎች እየተፈቱ እንዲሄዱ ትልቅ ኃላፊነት ይጠበቅብናል። ይሄም ደግሞ ትልቅ አደራ ነው። አጠቃላይ ፓርቲያችንም ህብረተሰቡ ህዝባችን የሰጠው ትልቅ ኃላፊነት እና አደራ ነው። ይህንን አደራና ኃላፊነት ያለ እረፍት በመስራት ቁርጠኛ በመሆን ለህዝብ ታማኝ በመሆን በንጹህ እጅ ለማገልገል ከሌብነት በጸዳ ግልጸኝነት በሰፈነበት መንገድ ሁሉን ያሳተፈ ልማትና ለውጥ ለማምጣት ቁርጠኛ መሆናችንን በዚህ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ።